ከማኑኤል ደርሶ መልስ ደራሲ ብርሃኑ ዘሪሁን ተራኪ ሄዋን ታዬ ቻናላችንን ላይክ እና ሰብስክራይብ ያድርጉ እንዲነበብ የምትፈልጉትን መጽሐፍ በኮሜንት ቦታ ላይ ይጻፉልን በዚህ መካከል የስድነትና ያለልኝነት ኑሮዬን ይህም በአሁኑ አስተያየቴ ነው ደህና በመቀጭበት ጊዜ አንድ ምሽት የመጀመሪያው ይህንን ታሪኬን ለማውራት ዋና ምክንያት የሆነኝ አደጋ ወደቀብኝ የለም ተጣለብኝ ማለት ይቀርባል አውቶሞቢሌን ከአንዲት ዘዋራ ስፍራ አቁሜ ከወንድ መጠጥ ቤት ገብቼ ነበር በእንደዚህ ያለው ነገር መቼም ኤክስፐርት ሆነን ነበር ሴት ሲፈለግ ሰፈር መሄድ ነው መጠጥ ብቻ ሲከጅለን ደግሞ በኪዮስክ ከቆሙት የወንድ መጠጥ ቤት መግባት ነው በ50 ሳንቲም ግማሽ ብርጭቆ ዊስኪ ይሰጣሉ ከዚህም ጋር ቁርስ ወይም መክሰስ አለበት ከምሽቱ በ3 ሰዓት ገደማ አውቶሞቢሌን ከፍቼ ስገባ አንድ ነገር ከኋላ ያፈነኝ ወዲያው ጉሮሮዬ ተፈጠረቀ ራሴን ለማስለቀቅ ሞከርኩ ግን አልሆነልኝም በመኪና ውስጥ ተደብቀው ያነቁኝ ሰዎች ምናልባትም 3 ሳይሆን አይቀሩም ወዲያው አሸነፉኝና አንደኛው መተንፈስ እስኪያቅተኝ ድረስ ጉሮሮዬን እያጠበቀ ሲፈጠርቅ ሌላው መንጋጋዬን ፈለቀቀው ወዲያው አንድ ብረት ቢጤ ብልጭ ሲል ታየኝ በዚህ ጊዜ በድንጋጤ የሚሆን በእፍናት አምሮዬን ሳትኩ ከዚያ በኋላ የሆነውን በትክክል አላቅም ብቻ ግን ከአፌ አንድ ነገር ተጎትቶ ሲወጣ ቀጥሎም ደምደም ሲለኝ እንደ ህልም ልብ አደርጋለሁ ከዚያም በአውቶሞቢል ረጅም መንገድ ወሰዱኝና ከዳግማዊ ምኒልክ ሆስፒታል አስገብተው ሰራተኞቹ ከመኪና ሲያወርዱኝ ጥለውኝ ጠፉ ይህ ሁሉ ሲሆን የደሙን መፍሰስ ለመከላከል ይመስል ከአፌ ላይ ማህረብ ከመታሰሩ ሌላ ለመጮህም ለመተናነቅም ሰውነቴ በጣም ደክሞ ነበር ፍራስ ደግሞ አለች ከብብቴ ስር ድምጽ በሌለው ሽጉጥ ቢያዳፍኑኝስ ያችን የምታብለጭልጭ ውቤ ከልቤ ስር ቢሳኳትስ ምን አይነት ሰዎች ናቸው እንደዚህ በሰው አካል ያላንዳች ርኅራ የሚጫወቱት ምንስ በበደላቸው ነው እንደዚህ ይፈጸሙብኝ እስካሁንም ድረስ ከቶ መልሱን አልደረስኩበትም የወሬውንም ድንቃያ በመጥላት ምርመራ እንዲደረግልኝ ለፖሊስ አላመለከትኩም ነበር ጓደኞቼ እጮኛቸውን ወይም ሚስቶቻቸውን ያባለክባቸው ጎባኖች ይሆናሉ ብለዋል ሊሆን ይችላል የዚያ ምሽት እንኳ ከአንዲት ልጅ ጋር ቀጠሮ እንደነበረኝ አስታውሳለሁ በሳምንቱ ስድኜ ከሆስፒታል ወጣሁ ማለቴ ቁስሉ ዳነልኝ ግን በተቆረጠው ምላሴ አንደበቴ ድዳ ሆኖ ቀረ ለመናገር ሞክራለሁ የሚወጣው ቃል ግን ዲዳ ዳዳ ዳዳዳ ብቻ ነው ከሆስፒታሉ እንደወጣሁ ወዲያውኑ ወደ ገዳም ሰፈሯል ሄጄ ዳዳ ስልባት ፈንድታ ተንከተከተች በእጄ በሰውነቴ ንቅናቄ አስረዳት ሞከርኩ ግን ቲያትር የማሳያት መስሏት ነበር እንዴ የጠፍተን የከረምከው አረ የወሬውስ ለጉድራው እያለች ያለማቋረጥ ሳቋን ለቀቀችው በመጨረሳ ቢቸግረኝ ወረቀት አወጣሁና ምላሴ ተቆርጦ መናገር አልችልም ስልጻፍኩላት አዘነች ከዚያ ጊዜ ጀምሮ ከዓለም ጋር የምነጋገረው በወረቀት በኩል ብቻ ሆነ ወንድሜ ወንድሜን ምን ነው ምን አገኘ ባክህ ያገኘኝ ሁሉ ጠይቀኛል መልሱን በወረቀት ላይ ጽፋለሁ የመኪና አደጋ አላቸዋለሁ ወይ ደግሞ ማሪ እንደጨበጠ ሹፌር እጄን በማወዛወዝ ቡም ብዬ ግጭት አመለክታቸዋለሁ ነገር ግን ጠላቶቼ ራሳቸው አውርተውብኝ ይሁንም እንጃ አብዛኛው ሰው እውነተኛውን ታሪክ ሳያውቅ አልቀረም እንዴ ፊት ግን ፈጽሞ አልተነካም እንዴት ነው እያሉ የሚጠይቁኝ ነበሩ የምላሴ መቆረጥ አንደበቴን ከማሳጣቱ በላይ የሳይኮሎጂካል ለውጥ አምጥቶብኛል በሰዎች ላይ የበለጠ ጥላቻና ንቀት አደረብኝ ፍትወተ ስጋዬ የበለጠ ባሰበት በአንደበቴ የደረሰብኝን መታፈን በሌላ በኩል ለወጣው የመሞክር ይመስል ነበር ጉድለቱ አንደበት ብቻ ደግሞ አይደለም የወንድነት ወይም የሴትነት ስሜት አብሮ ይነካል እንደፈለከው በሮማንቲክ አኳኋን ለመሳምና ለመሳሳም አትችልም ዋናው የመሳሚያ ህዋስ ጎሏል በከፊል ጀንደረባ እንደመሆን ያህል ነው እኔ በህይወቴ አንዱን ትልቅ ጸጋ ስለተነጠቅኩ ሰው ሁሉ ሲጎዳ ሲሰቃይ ባይ አንድ አይነት ደስታ ይሰማኝ ነበር ለማሸነፍ ለመጉዳት ህይወታቸውን ለማበላሸትና ለመቃወስ የምችለው ሴቶች ብቻ ነበሩ ተታላይ ፍጥረቶች
دكما فطراتوچ غير فطراتوچ سلا تفطراتچو دنت عل نبرني عندو لج ساقات لج اگرد نبرچ ستفلگين سنبتا عند قن كمكيناي وست ازچينينا غاشا يلا ادا گباوكو بتلني 100 بر ساتچي حاكم گا عند تيد اسنا بچاتالو وددكوش بي سلا سباب بكوت يصنسچو لج لما صادقلات مسلوات نبر يوا مكرين فتصم عنده هنا وهم دي قالو انت اقفاقرت علاق ليلى دغمو اندزيو تمسي شكر قدموت صنسونا معناتنا اندي اغبا شالو لالكني اندي ستل تماطنچ تادي اكو هنا ادلم ولادوتي كو يكدوي مال سوس من يلال قالج بجنقت ايتقبطبطج لما تاغس كالشالش حكيم الله سل ملس كلات اهونم 100 بر يچينايتو راسو انجدلي سيبال بوحالا سمچالو يهمي سيتوچ يوهانت عندو وتيس نو بقلالو تسفا يدرقالو بقلالو تسفا يقرطالو عند شجر بغتماچو غيزي يالم مصاتي مسلاچوال يقن ماستاوشا عليزم قننا ورات يسوسم ماستاوسم انبزا ما يهونلني نغركن يولو سيون يا اباتي تسكار كوطانا ارستونم كشتكو منالبات 6 7 ورا يبلطو يفنتزيا غيزي دغمو يمي بارو سايتاوقنا አንድ ቀን ገንዘብ ለማውጣት ባንክ ሄድኩና 735 ብር ብቻ ቀርቶኝ አገኘው ፈጽሞ እንዴ በዚህ አጭር ጊዜ ያ ሁሉ ገንዘብ እንዴት ያልቃል ማመናቀቴ ሂሳቡን አቀረቡ አንድ ባንድ አስረዳኝ በወዶም በጣላውም ሂሳቡ ልክ ነበር በድንጋጤ ከዋልኩ ከጥቂት ወራት በፊት ከአለም ቁንጮ ላይ የተቀመጥኩ መስሎ እንዳልተሰማኝ ያህል ብርቱ የድንጋጤ ብርክ ያዘኝ ኃይሌም ተምክቴም ገንዘብ ነበር بني عوضات سوات متو مني هالجزيلة قويين جلال كتكيت كانو تشالف ليلة قابي دمو يلني عندي ناس رالماز بفلق من هالوات بسوها متات من كراتاتي نورو بنيال انكوانني من ناقر امال شلو دي دايك رنا ديانا تمرتد دناككو بالان دبتو تشنكوا مني هالي لفالو يفي تانيون سرين مغينيوت بابات يما كانين النبر سوات متو عمبر بتشالة متان لكو التباتنا يمتالك ابتن جزيلة الراس مومو كركو كوايت هورس بلاك عند وايت ويسكي قباو قطي ودا كونياك ودا مكان نسواركي وردكو متطط نبربي بيقانو سيون بيزاتو الكول النا سيجارا ماغنيت نبربي قال النرسو لنورالشلم بمجرشاو طاسا بيت ركاشون كاتين ليازو قاتوي نبر نغرغن بمن ماينت يون مالقو اندماي قرتاوقي عند نغر بتشا قرتوي نبر اوتوموبيلي وديو عند دلالة فلقنا كجام تطولين بولدتشي عند متو برشتكوات تانوس أسرا سوات أساراتشي كيلومتر بجاهدج بدهنا يتعزج أفزان يونجيزي باوتو موليوست سلم منورنا بزول جاگردوچم سلم مقاكو سبات بيساعتو أسول بولاتنا أسات تبات نبر بيانس بيانس سوستشي متاوت عن برج نگرگن أني بزيا جيزي مفلقو غنزبون اج بجي تلو بترفيه ميغزين بجا نبر منالبات عند هولت قن بادر نورو با 1500 ብር እንኳ ሳልሸጣት አልቀርም እንደነበር ይስማኛል ማታ መጠጣት ነበርብኝ ሴት ማግኘት ነበርብኝ ጓደኞቼ የውሃ ሽታ ሆኑ አልፈርድባቸው እንደኔው ገንዘባቸውን ጨርሰው ሌላውን የሚያጨርሱ ነበሩ ከሌለኝ ምን እኔና ሳጀባቸው የገንዘብ ይለሽሽ ክበብ እናቋቁ ብቻ ትንሽ ቆጨኝ ልብሴንና የቤት ቀይን አለመከወኔ ነበር አው አሁን በችግር ጊዜ ደና ዋጋስ ገኝልኝ ነበር ሌላው ቢቀር ለ3 4 ቀን መጠጥና ሲጋራ ያላኖሩት እንቅርታ ያገለግል 50 ሺህ ብር እንዲያባጭር ጊዜ ውስጥ ቡን ሲል 2000 ብዙ አለ ነበር ወጪ ባደረኩ ቁጥር እያወጣው ስቆጥረው ክፉኛ ያንስብኛል ለምን ጊዜ እስቲ ቆይ ከዚያ ቤት ያንያል ለገሊት 12 ብር ለሲጋራ ለታክሲ ምን ነው ገንዘቡ መቅኗልጣ በተቻለኝ መጠን ቁጠባ ለማር ሞከርኩ አብዛኛውንም ጊዜ ማሳለፈው ከገዳም ሰፈሯ ልጅ ቤት ነበር ወድጄ አይደለም ግን ያለ አውቶሞቢል እንደቀድሞ ብዙ መዘዋወር አልቻልኩም ታክሲ ልባደርስ ወጪውም በዚያ ልክ ነው አውቶሞቢል ሲኖር ያለ ገንዘብም ብዙ ሴቶች ለማታለል ይቻላል ግብዞች ባለ አውቶሞቢል ሁሉ ጨዋ ይመስላቸዋል አውቶሞቢሉም ትልቅና አዲስ ሲሆን ጨዋነቱ በዚያ መጠን ይከብዳል ገንዘቡ ለጊዜው በጣም ቢያስፈልገኝም የመኪና ያለመኖር በጣም በደለኝ ወጪን አልቀነሰልኝ
كاتو موبيلو شياج تكيت كنسب لقدام سفرو اللي ستوهات لمن ده ستوهات علاق من الوات ودا في ترسوان الجمايتي اندام مايكر تتارات الري انجرين بوهنزوس متعليه نبار كزيام كالقالي تقادم ميستد دانا سات اسموالونه بورسيم إيا ساسا بهيدة متن جنقات ايونا جنقات إيا تسامعين متتونا سيغارا واسبين يمي تبك أين تنبيت بالكول لمرسات موكركو بزو كزي فتس مورازين اسكراس عدرس اساكر نبار بزيو جلت ألان كالفيوز دينال بزو هساكاكيه الموتشا اللو سنقام اندقنا تأرموسو المقيت نبار بي اهونا مسيلو التايينال بالقالا إيا تقادم اندسو ككومة دينولاي باكيت سيغارا نات أرموس كونياك زوفيلوس بسيغارات ركواش يتزرك الركوالل او نورو يهيني مسل نبار جنهيم سئل بيون بزوزي هالقويم اهون جنزبو هالك من اميك الرين اقران نبار سراي اللام سانتيمي اللام يميشي تقعي اللام تقعي النتي كالجوتو نبار ارسو مولتا يتسما ديون وين بمت انو تود دي نورا يتشالتاني هال رداتشي عندك ادمو بقف بايونم سيغارة عرقية مقبين من ماغينيو كارسوا نبار كنان دي جزي يالتان كبارر كتاني هال يسيز لج اجايتو منورو يبلت أباسات جاي نبار ملكين بمستوز ملكتو لوتو كلت تبلو تايين قبا في تيبال لزوال ساونتي تقولو قال كان فري تكرشا هونوال لبسو تشي كتكشي لأي زوك اكيلالو اجو تشين زفاز زفالو تنفاشي لكاي متا عندما فني قطوال بشتنيا مسيالو راسينم اتالو جمر طبايم اندارو يجرق يتفسكسكه بتام ساو كتال قر بقلالو مقطاتنو درسو مكفاتنو اراقي سياسنين يقطالو بلاستلني اقطالو وطايالك نفاس تمتا تنشراشر استي سرا فلنك ستلني اكورفالو ساو غبطو استطا سيتعوت اطوفالو عند قن وجه امشتي بهله ساعات قدما ايا زاكاو سملس مانيتا بيتو كوست تكرچمو قوي انكوكو زم دغمي انكوكو ماناو يميلم زمطا بايل انكوكوت كتقيت كيزي بوحالا لجوتا برون تنش فرقق ادرغا شاشوان ياسرچ وطاچنا مزغاون يوالي تسبا اندا اطر كمتلالف يوالي قومچ اني مرسون بجي ود عند بكل غفچي لمغبات سموكر اغروان አንፈራ ጣተከለችና ሰው አለ አለች አሁን ምን እንደገና ለገፈትራት ሞከርኩ ሰው አለ ነው ምልህ ጤና ማለያዛ እንዴ አለች ምርር ባላን ነገር የምን ሰው ስልግምባሪን አቆሳትሬ በነቀናቄ ጠየቅኳት የምን ሰው ልበልህ ሰው ነው ስትል መለሰች ችክ ስለባ ጊዜ እንደገና መቆል ምጫ ውያየልኝ ለምን እንደዚህ ትሆናለህ አለችና በክንዴ እየመረች ወደ ባንኮኒ ወስዳ ቀንዶ ቀዳች ሰውየው ወጥቶ ሲሄድ እየተገነጨው የጎሪጣ ያዩት ጸጉሩ ግራጫ አይመስላዛው እንተነበር ሚስተስ ኖሮ ይሆን ያበደለው ጎልማሶች ብቻ አይደለም ከዚያ ጊዜ አንስቶ በኔና በልጅቱ መካከለ ያለው ግንኙነት በትክክለኛ አነጋገር የሁለታችን አናኗር በጣም የተወጠረ ሆነ ብዙ አንጫውተም አብረን እንተኛለን ነገር ግን የፍቅር ድሪ አልነበረ ስፈልግ ፍትወቴን እንደ አመጋገብ በስምት አደርሳለሁ ሲያዛጋኝ ሲያቁነጠንጠኝ መልከውና ፓኬት ሲጋራውን እንደምታቀርብልኝ ሁሉ ገላዋንም ያላንዳ ስሜት ሰጠኛለች በዚያ ቆሆን አንድ ሁለት ወር ያህል አብረን ኖርን በዚህ ጊዜ ሁሉ የኔ ጠባ እየባሰበት ሰውነቴም እየመነመነና እየጠወለገ ሲሄድ በሌላ በኩል ደግሞ የሷ ንግድ እየቀሰቀሰ ግንባሯን በይበልጥ እየተኮፋተረ ከመሄድ አላቋረጠም ራሴን ጣላሁ እርሷንም ጣላሁ ምናልባት አፋውጥታ አልተናገረችውም እንጂ እርሷን በበኩሏ ራሷን ጣልታ እኔንም ጣልታ ይሆናል ሳይውዱና ሳይዋደዱ ባንደናው ኖር መረብ ውስጥ የተጣመዱ ፍጥረቶች ሆነን ነበር እንድርቃት እንድውጣላት የምትፈልግ መሆን አይሰማኛል ግን እስሊሄድ አንዱ ምርጫዬ ለማና ብቻ ነበር ይሁን ኑሮ ቢሆን በሌላ ስቴት ከለመናኝ ማሻል መሆኑ ያን ጊዜ አልተገነዘብኩትም ብዙ ከስርላት አለውኮ ይህ አይበዛብኝም እያልኩ ራሴን አማከርኩት አየለ በዚያ ቆሆን እስከመቼን ዘልቀዋለን አለች ካጠገብ ያረቀኝ ሙሉ ወርጭቆ ያስቀመጠችልኝ ከዚያም ወርጭሙን ቀረብ አድርጋ ካልጋው ግርጌ ተቀመጠች
ሁለት ቀን ሙሉ ፈጽሞ አልተነጋገርንም ነበር። ከቤት አልወጣሁም። ሊጠጣና ሊጫወት የሚገባውን ሁሉ አይኔን እያጉረጠረጥኩ ስመልሰው ሰንብቻለሁ። አቀራረቧ ለቁም ነገር መሆኑ ገባኝ። ጥያቄዋ ያልገባኝ ይመስል ፊቴን ኮስተር አድርጌ በሙሉ አይን ተመለከትኳት። ለምን ትንሽ አታስብም? አለች እንደገና በልመና ቃል። ራሴን አወዛወስኩ። ተነሳችና ወረቀትና እርሳስ አምጥታልኝ፣ እስቲ ተመልከት፣ የራስህን ህይወት አበላሸህ፣ የኔን አኗኗር ለምን ታደናቀፍብኛለህ? ስትል በእርጋታ ጠየቀች። ምንድን ነው የምትይው? አልኩና ጻፍኩላት። መጠጥ ቤት የከፈትኩት ለጽድቅ ይመስልሃል ወይስ ራሴን ስነግድ እደሰትበታለሁ? እሺ ታዲያ ስል በእርሳሱ ጨነቁርኩ። ገልመጥ ብላ ጽሑፉን አነበበችና ለመኖር ነው መኖር፣ ህይወት አስገድዶኝ ነው። እየከፋኝ እሳሳቃለሁ፣ ከሚቀፈኝ ጋር እጫወታለሁ፣ አብሬው ተኛለሁ። ሌላ የኑሮ ምርጫ የለኝማ። አየለ እንዴት ላስረዳ? አለች። አነጋገሯ የጭንቀት ዜማ ነበረበት። እኮ ለምን አታዩም ብዬ ጻፍኩላት። በምን እኖራለሁ? ታሪኬን ካሁን ቀደም ነግሬህ የለ? ከፀሐይ በታች አንድም ሁነኛ ዘመድ የለኝም፣ ራሴ ብቻ ነኝ። ራሴም ራሴን ለማስተዳደር የምችልበት ሙያ ይሄው ብቻ ነው። በእኔ ስፍራ ሆነ ብታየው። አገጯን በእጇ አስደገፈች እና አንገቷን ደፍታ ታስብ ገባች። ምስኪን ምስኪኖች፣ ሌላ እድል ስላጡ በዚያ የሴቶች ጥንታዊ ሙያ ብቻ ተሰማሩ። ገና ወጣት ነበረች። መልኳም ቢሆን ምንም አይል። ለምን ባላታገቢም ብዬ ጻፍኩ። እንዴ አሁን እርሷ ባላግብታ ብትሄድ የት እጠጋ ነበር የሚል ሀሳብ ደግሞ ሳይጨርፈኝ አልቀረም። አንገቷን እንደዋዛ ቀን አደረገችና እኔ ነው የማገባው ወይስ ማን ነው እኔን የሚያገባኝ ስትል ጠየቀች። አጎንብሳ የምጽፈውን ታነብ እንደነበር ለምን አንጋባም ብዬ ጽፌ ሳልጨርስ ተንከትክታ የምሬ ሳቅሳቀች። ከዚያም ከተቀመጠችበት ተነሳችና ራሷን እየነቀነቀች ቂል፣ ፈጽሞ ቂል ልበል አየለ ወይስ ካላንተ ብልጥ ያለ አይመስልህም አለች። ከኮመዲኖ ላይ ሲጋራ አነሳችና አቀጣጠለች። እንደኔም ሳይበዛ አልፎ አልፎ ተጨሳለች። ትኩር ብዬ አየኋት። ሲጋራውን አቦነነችና ክፉኛ አስተዋለች። ከዚያም እንደገና ራሷን ነቀነቀች። በተክሊል ነው በሰማንያ በማሾፋ የቁጣ መልክ አሳየው። አንድ ጊዜ እኔም ሴቶችን እንደ አሻንጉሊት እጫወትባቸው ነበር። የወደቀ እንጨት ሆነና ነገሩ የተገላቢጦሽ እኔ እንደ አሻንጉሊት እታይ ጀመር። ቁጣዬ የተሰማት ይመስል ወዲያው አነጋገሯን ቀየረችና እሺ መጋባቱን ተጋባን፣ ከዚያ በኋላስ ምን እንሆናለን ስትል በለዘብታ ጠየቀች። አልመለስኩላትም። ምንም መልስ አልነበረኝም። እርሷም ቢሆን አጠያይቋ ከኔ መልስ ለማግኘት አልነበረም። ለእኔም ለእርሷም ከአረቄው ቀዳችና ንግግሯን ቀጠለች። ልታስተዳድረኝ ነው? እስቲ ራስህን ተመልከተው። ሀብትህን ጨርሰሃል፣ ከስራ ወጥተሃል፣ ምንም የለህ። ተስፋ አስቆራጭ አትበለኝና ተስፋ የለህም፣ ራስህም ተስፋ ቆርጠሃል። ከኔ አትሻለም። እንዲያውም እኔ ብወደውም ብጠላውም አንድ የመተዳደሪያ ሙያ አለኝ። ይህ ከአንተ በኩል ነው። ከእኔ በኩልስ እኔ ላስተዳድርህ ነው? እርስት አለኝ? ስራ አለኝ? ወይስ ሁለታችንም ልመና ልንሄድ ነው? ተቆራኝቶ በመሰቃየት አላምንም። የጣለብኝን እድል ብቻዬን ልቋቋመው። እድልህን ሞክር። ደግሞ እውነቱን ለመናገር ሀብትን ቢኖርህ አላገባህም ነበር። ከአብራክ የወጡትን ልጆችን የትም ያፈሰስክ እኔን ትጠብቀኛለ ብዬ ነው? በዛብኝ። እርግጥ የተናገረችው ሁሉ እውነት ነበር፣ በቃላት የቀረበ ትክክለኛ የራሴ መስታወት። ግን እርሷ ማን ሆነችና ነው ራሴን ልታሳየኝ የምትሞክር? ከሁሉ ደግሞ ህሊናዬ የሚቀሰቀስብኝ ሰው በጣም ያናድደኛል። ከመቆጣት የሚተነሳ እርሳሱን ጣልኩና ዳ ከሚል ድምፅ ጋር ጠረጴዛውን በቡጢ መታሁት። በተለይ የዚህ ቀን ዝርዝር ሁናቴ የሚታወሰኝ ምክንያት አይገባኝም። በአእምሮ ውስጥ ቁልጭ ብሎ ተቀርጾ የቀረው ይህ ቀን ይመስላል። እንደገና አረቄ ለሁለታችንም ቀዳችና መልሳ ልታስረዳኝ ልትማጠነኝ ሞከረች። ጊዜው ድንግዝግዝ ብሎ ነበር። ሁለት ሰዎች እያውካኩና እየተሳሳቁ ከመጠጥ ቤቱ ገቡ። እኛ የነበርነው ከመኝታ ቤት ነው። ከዚህ ቤት ሰው የለም እንዴ? አለ አንደኛው። ልጅቷ የአረቄውን ጠርሙስ ይዛ ወጣች። መለኪያ ሲንቋቋ ይሰማል። ከጥቂት ጊዜ በኋላ ተመልሳ መጣች። አየለ ለምን ውጣ ብለህ ነፋስ አትቀበልም? አለችኝ። ምን ማለቷ እንደሆነ ይገባኛል፣ እንደሚገባኝም ታውቀዋለች።
منم ماينت سياف بلي لبت عرفت أنا قرب الشفاف فنم أنا كاجروا عندي قبنا نرجع نبر بجوا أنا تقل على الجون فلقوا اللونا وتقلين ما لتوانو كان زبط شون كفلو في اللاجو تشون لما بودت سوتش كوتشيت إتبا بقلو عند تقابي زمن بهون نرو كافي تلاقي كسوقا كمان مسوقا ستتنيا بايات قريت على السماي نبر وتعبيه يبلت شك على الجوان بمجب ياشنا في الناس سميتين لراسي جلس الله تعلو አሁን ግን ሁኔታው ሌላ ነው ከቀናት ምልክ ጥቃት ክፉኛ አቃጠለኝ ገንዘብ በማጣቴ ማንም ወርቃት ጎረምሳ ካልጋ ላይ ያስነሳኝ ፈጽሞ እለያዘኝ ወይፍን ክች ጫሜን አውላለኩና ከወድ ልብስ ውስጥ ገባው የሚያንቀሳቀሰኝን ወንድ እስቲያዋለሁ አልኩ በውዴ ልጅቷ ከመኝታ ቤቱ ወጣችና ትንሽ እንጥፍጣፊ ቀረውን ያረቀ ይጠርሙስ ይዛ ተመልሳ መጣች በቤቱ ውስጥ ያለኝ ይሄ ብቻ ነው አለች በጣምርር ባላም ነገር የኮካኮላ መግዣ እንኳን ይልኝ ባለቤቱ ኪራዩን ዛሬና ነገ ባትከፊ ትወጫለሽ ብለው አስጠንቅቀውኛል አየለ ለምን ታሰቃኝኛለ እኔ ብረዳ አልጠላም ግን አንተም እንደምትረዳ አይነት ሁን እንጂ መልስ አልሰጠውም ዝም ብዬ እንቅልፍ እንደወሰደው ሰው በብርድ ልብሱ ተጠቅልዬ ተኛው ካልጋው ላይ ተቀመጠችና የተሸፈንኩበትን ብርድ ልብስ ገልጣ አየለ ለምን አለች አነጋገሯ ከማባበል የሚልቅ የጭንቀትና የዛንቻ ነበር። እኔ ግን ወይፍንክች ያለ ሰይጣን ሰፍሮብኝ ነበር። በመካከሉ ሰዎቹ ሲወጡ ኮቴ ተሰማኝ። ከመኝታ ቤት ውስጥ ሰው እንዳለ አውቀዋል። ጭቅጭቆይም አንባጓሮ አልፈለጉ። በዚህ ጊዜ ልጅቷ ፊቷን በመዳፏ ሸፍና ተሰቀሰቀች። ብዙ አለቀሰች። ተማረረች። ምን ነው ጌታዬ ምን እድል ላይ ጣለብኝ? እስከዚህ ድረስ በድየው ነው? ፈጠረኛ አላልኩት እናት አባቴን ወሰደብኝ ሳልፈልግ ችግር ላይ ጣለኝ ደሙ ካንተ ጋር ያገናኘኝ ምን አጋጣሚ ነው አይ ፈጣሬ ከምባዋጋ ሌላም ብዙ የዋይታ ቀላፍሰሳ ይሆናል በጣም አላደመጥኳትም አንባይ ተናነቃት ነበር እኔ ግን ከቶ ምንም አልተሰማኝም የሴትም ባያዙምባ ነው እንዴ እኔ ሲቸገር ለምን አብራት ትቸገርም ገንዘብ ባጣኑ ከቤቷ የምታባረረኝ እየተደጋገመ ባምሩ የሚመላለሰው የንዴት ሐሳብ ይነበር አንይ እንደተኛው እርሷ ካልጋው ላይ እንደተቀመጠች ለብዙ ጊዜ ያህል ጸጥ ብላን ቆየን ሌላ አንድ ሰው ገባ ወጣ ተቀበለችው ጥቂት ቆይታ ምናልባትም ዋጋውን ተነጋግራ ተመለሰች አሁን በቁጣ ተሹማ ነበር ተወጣልኛላ ተወጣልኝም አለች በማማረረ ተዛዝ ዝም አንተን እኮ ነው መልስ የለም ኦ ኦ ኦ እትዬ ምን ይጨማለቀብኛል ከሚጨማለቀ ሄዶ አይጨማለቀ አኔቱ ብላ ብርድ ልብሱን ከላይ ላይ ስትገፍ አንም ተወራጨውና ለጥፊ ስደነባበስ ስድቡን እያደባለቀች ወጣች ከጥቂት ደቂቃ በኋላ አጫጭር ዱላ ያነገቡ ሁለት ሰላማዊ ፖሊሶች እየመረች ከተፋለች ከርሷ ለደባደብ እንደተነሳው ጫማዬ ሳላጠልቅ ካልጋው ላይ ተቀምጬ ነበር እርሱ ነው በክፍሉ ውስጥ ሌላ ሰው እንዳለ ሁሉ በጣቷ ላይ ተመለከተቻቸው ሁለቱ ፖሊሶች እርስ በርሳቸው ተያዩ አኔ ማፊን አጣመሚ ሶስቱንም የተቻለ ንቀት አሳየዋቸው ጌታዬ ትልቅ ሰው ነው ለምን ሴት ልጅ አስቸግራሉ አለኝ በሽምግልና አንደበት ፈላስፋው መጣ አልኩ በሆዴ ምን ያውቃል ስለኔ ትልቅነት ምን ያውቃል ስለሁለታችን ግንኙነት ምን ብላ ነግራቸው ይሆን ምንም አልፈልግም ብቻ አስወጡልኝ አለቻቸው በዱቤ ጠጥቶብኛል ብላ ከሳይ ነው ወይስ በዱቤ ተኝቷል ብላ ነው አንይስ በበኩሌ ገንዘቤን ከፍዬ የሚቀባኝ እንግልጋሎት አላገኘሁም ብል ኖሮስ ያንደበቴ መታሰር ለዚያ ጊዜ በጣም በደለኝ ዲዲ ዳዳ ብልባቸው ይስቁብኛል አይገባቸውም ጽፌ ላስረዳቸው በመሞከር አይቀበሉኝም አይገባቸውም ወይም የማያነቡ መሀይሞች ይሆናሉ በአብዛኞቹ አስተያየት ከሴት ጋር የሚጣላ ሁሉ ዋጋ የለሽ ፍጡር ነው ነገሩማ እኔስ ምን ዋጋ አልነበረኝ በአይኔ የምገላቸው ይመስል እየገላመጥኩኝ ዝም አልኩ ይነሱ ጌታዬ ሲል አዘዘኝ አንደኛው ሰውዬ በክብር ብትነሳ ይሻላል በንዴት ብግን አልኩ ጌታዬ ሰውዬ ይሻላል ደደብ ብዬ በወዴ ሰደብኩት ከዚያም ዝም ብሎ አዳምጤ ነበረው ሁለተኛው ፖሊስ ቁልምጫው አረ ምንድነው አለና በክንዴ ይቆጣተኝ አልኮልና ሴት ሲጋራ ባጠቃው ሰውነቴ ጥቂት ተንፈራገጥኩ ግብ ግብም ልጋጠም ሞከርኩ ነገር ግን በቀላሉ ክንዴን ጠምዝዘው የፊጥኛ ዙኝና እየገፋው ሰጠኝ አሁን እስቲ ምን ትጠቀማለህ? ስትል ከወደ ጀርባ ይሰማዋት
ምክንያቱን ሳላቀው ካለፈው ሁሉ ያሁን ንግግሯ ሰውነቴን አቃጠለው። ምናልባት ማሸነፏና መሸነፌ ተሰምቶኝ ይሆናል። ከእነርሱ ነጥቄ እርሷን ልተናነቅ ሞከራለሁ። ከዚያ በኋላ የሆነውን ግን ፈጽሞ አላቀም። በህይወቴ ውስጥ አንድ የጨለማ ክፍል ሆኖ ቀርቷል። ከቶ ምንም ነገር የማይታየኝ ፍጹም ጨለማ። በኋላ እንደተነገረኝ ፖሊሶቹ ከቤት ከፈታትረው ካስወጡኝ በኋላ ከመንገድ ላይ ለቀውኛል። ምናልባትም ስደናበር ከአንድ ኤሌክትሪክ ምሰሶ ጋር ተጋጭቼ ይሆናል፣ ወይም ፖሊሶቹ በዚያች ዱላ ኮርኩሞ ይኖሩ ይሆናል። በትክክል አላቀውም። ብቻ ከግንባሬ ላይ ፍንክት ተገኝቷል አሉ። የት ስንከራተት እንዳመሸውም አይታወቅም። ከምሽቱ በ5 ሰዓት ላይ ወደ ልጅቷ ቤት ተመልሼ እሄዳለሁ። ከዚያም ልጅቷ አንድ ገበያተኛ ሸኝታ ከአልጋ ላይ እንደተጋደመች አገኛታለሁ። በባንኮ ላይ ከተደረደረው መሀል አንድ ባዶ ጠርሙስ ጨብጬ ቀስ ብዬ ገባና ለመጮህም ሆነ ለመከላከል ፋታ ሳልሰጣት ከተኛችበት ጭንቅላቷን እፈጠፍጠዋለሁ። ምናልባት ብዙዎቹ ያስደነቃቸው ከዚህ በኋላ የሰራሁት ነው። ልጅቷ ከአልጋው ላይ በደም እንደተበከለች ከኮመዲኖ ላይ የነበረውን ትንሽ ራዲዮና 5 ብር አንስቼ በቀጥታ ወደ 5ኛ ፖሊስ ጣቢያ ሄዳለሁ። ከዛም ራዲዮና የ5 ብር ኖት ከተረኛ ፖሊስ ፊት ላይ አስቀምጬ ጠረጴዛን በቡጤ ዲው አድርጓለሁ። በመጀመሪያ ሰካራ መሰልኳቸው። ዲዲ ዳዳዳ እያልኩ እጅን ሳወሰውዝባቸው ደግሞ የባሰውን ግራ ገባቸው። በፖሊስ ጣቢያ ብዙ አይነት ሰው ይጠራቀማል። ሰካራሙ፣ ወፈፌው፣ ጥጋበኛው፣ ሌባው፣ ስራ ፈቱ ፖሊሶች ይውሉ አያስገርማቸውም። ሆኖም የኔ ሁናቴ በጣም አስደነቃቸዋል። ግራ ገብቷቸውና ፈዘው ሲመለከቱኝ ከጠረጴዛ ላይ የነበረው መዝገብ ስቤ ጥሪቷ ይሄ ብቻ ነው፣ አስቀምጡላት፣ ሬሳዋም ኑና ተረከቡኝ ብዬ ይጽፋለሁ። እርስ በርሳቸው ይተያያሉ፣ ይሳሳቃሉ፣ ገፍትረው ሊያስወጡኝ ይስባሉ። በዚህ ጊዜ አንዱ ፖሊስ በክንዱ ይዤ ስጎትተው ሊነጥቀኝ ሲቃጣ ተረኛው አዛዥ ምናልባት ከአማኑኤል ያመለጠ እብድ ይመስለኛል፣ ይህንን እቃ ወደ ሰረቀበት ቦታ ይሄድ ይሆናልና ተከተሉት ብሎ ያዛል። እብድ የሚለው ቃል በእኔ ላይ ሲጠቀስ የመጀመሪያ ጊዜ ሳይሆን አይቀርም። ከዛ በፊት ግን ሰካራም ከሚለው ቅጽል ገና አላለፍኩም ነበር። እኔ እየመራው ፖሊሶቹ እየተከተሉ በቀጥታ ከልጅቷ ቤት አደረስኳቸው። ከዚያ መኝታ ቤቱን በስነ ስርዓት ከፍትና ያቻትላችሁ እያሳያችኋለሁ። እንዴት ደንግጠው ይሁን ልጅቷ በግንባሯ ተደፍታ ከአልጋው ላይ ተዘርራለች። አንድ ብርድ ልብስ ከወለሉ ላይ ወድቋል። አንዱ ግራ ከአንሶላው ላይ እስከ ጭኗ ድረስ ተጋልጧል። ከወጣው በኋላ ተፈራግጣ ነበር ማለት ነው። ከጭንቅላቷ የሚፈሰው ደም ፍራሹን ረዝርዞ ከአልጋው ስር ይንጠባጠባል። ከዚያም ኮለል ብሎ አንድ ቀጭን መስመር በመስራት እስከ በራፉ ተጠግቷል። በጣም አሰቃቂ ነበር አሉ። ግን አልሞተችም ነበር፣ ገና ተቀስታለች። ፖሊሶቹ ወዲያው ፊስካ ይነፋሉ። መንደርተኛ፣ ፖሊስ፣ ወሬኛ ይሰባሰባል። ወዲያው አላፊ መኪና ለምነው ልጅትን ምኒልክ ሆስፒታል ሲወስዱ እኔን ጥቂት ቀደም ብዬ በፈቃዴ ወደ ሄድኩበት ፖሊስ ጣቢያ ይመልሱኛል። ማረፊያ ቤት እገባለሁ። ምናልባት የሻማ ክፍል ተብዬ ተደቁሽ ይሆናል። ከግንባሬ ላይ ተገኘ የተባለው ፍንክት የእርሱ ይሆን? ያም ሆነ ይህ በአንድ በኩል የኔው ምርመራ ሲቀጥል ልጅቱ ታክማ ከሞት ለጥቂት አመለጠች። አንድ አይኗ ግን ፈሰሰ። ዋና መልኳ አይኗ ነበር። ፖሊሶቹ ቃሌን በሚቀበሉበት ጊዜ ስቃያቸውን ሳያዩ እንዳልቀሩ ገምታለሁ። ስምህ፣ የአባት ስም፣ እድሜ፣ አእምሮን የሳተ በዚህ ላይ ዲዳ የሚሰጠው መልስ ጅራትና ቁንጮ ሊኖረው አይችልም። ግን ልጅቷ በሚገባ መስክራብኛለች። የጣት አሻራም በጠርሙሱ ላይ ተገኝቷል። ራዲዮ፣ 5 ብር፣ ሌላ ተጨማሪ የጊዜ ቤት ነው። መጀመሪያ ከቤት ከፈታትሮ ያስወጡኝ ፖሊሶች እንደዚሁ ቃላቸውን ሰጥተዋል። ወንጀሉን ለመፈጸሜ በቂ የሞቲቭ የቴክኒክና የሁናቴ ማስረጃ ነበር። ለወንጀለኛነቴ 99% እርግጠኞች ሆነዋል። ጥፋተኛ ነህ አይደለም? በአንድ ተከሳሽ ላይ ፍርድ ከመሰጠቱ በፊት ይህ ጥያቄ ይቀርብለታል። ተከሳሹ ጥያቄውን በተስተካከለ አእምሮ መመለስ አለበት። እኔም ፍርድ ቤት ቀርቤ በተከሳሽ ሳጥን ውስጥ ገብቼ ተጠይቄያለሁ። ነገር ግን በአንድ በኩል አቃቤ ሕግ ወንጀለኛነቴን የሚያረጋግጡ ማስረጃዎችን ይዞ ሲቀርብ፣ በሌላ በኩል ደግሞ መንግስት ለእኔ ያቆመልኝ ጠበቃ ፍርዴን ለመስማት አእምሮ የተስተካከለ አለመሆኑ ወንጀሉ ተፈጸመ በተባለበት ሰዓትም አእምሮ ይንስቺ እንደነበር በሐኪም አስመስክሮ በቂ መከላከያ ይዞ ኖሯል። ከዚህ ጋር ልጅቷ አካሏ ቢጎልም በእርሷ በኩል አልፈልገውም ብላ ፈርማለች። በዚህ ሁናቴ ወደ ዓለም በቃኝ በመውረድ ፋንታ
አማኑኤል ልቀባ ዳኛው አዘው ክሱ በዚህ ቆማል። እኔ ግን ካልጅቷ ቤት በፖሊስ ተገፍትሬ መውጣቴ ብቻ እንጂ ይህ ሁሉ መሆኑን ፈጽሞ አላቅም። ተነግሮኝም ማመን አቅቶኛል። ሊሆን አይችልም፣ ፈጽሞ ይህንን ሁሉ እኔ አላደረግኩም እላለሁ። ብቻዬን ግን ባምነውም ባላምነውም እሁን የደረሰና የደረሰብኝም ነው። ሌላው ቀርቶ የፖሊስ ጣቢያ መዝገብ አለ። በእንቅልፍ ልቡ እንደተወሰደ ወይም እንደተጓዘ ሰው ራሴን በአማኑኤል ሐኪም ቤት ውስጥ አገኘሁት። አማኑኤል መሆኑን በመጀመሪያ አላወቅኩም ነበር። አእምሮዬ በሚገባ ያወቅኩት አንድ ቀን ከህክምናው ክፍል ጆሮ ግንዴን በኤሌክትሪክ ከተተኮስኩ በኋላ ነው። ከዚያም በፊት በአንድ ጨረታ በተሞላበት ክፍል መታሰሬ፣ እርቃነ ስጋቸውን የሚንቀሳቀሱ ሰይጣኖች ማየቴ፣ በአንድ ነጭ ዲያብሎስ ጭንቅላቴን በእሳት መለብለቤ እንደ ሩቅ ህልም ትዝ ይለኛል። እርቃኖቹ በሽተኞች፣ እሳቱ ኮረንቲው፣ ዲያብሎስ ሐኪሙ መሆናቸው ነው። ነገር ግን እውነተኛ ነገር ተቃውሶ በአእምሮ ውስጥ የቅዠት ዓለም መልክ ይዟል። አእምሮዬ በአንድ ልዩ ምክንያት አንቀላፍቶ ነበር። በኋላ ዶክተሮቹ እንኳ ትክክለኛ ትርጓሜ ላገኙለት አልቻሉም። የህክምና እንቆቅልሽ ሆኖ ቀርቷል። ከኤሌክትሪኩ ትኩሳት በኋላ አእምሮዬ በሚገባ ሲነቃ ሐኪሙ መተኮሻውን መሳሪያ ያሰናዳ ነበር። አካባቢዬን ዙሬ ተመለከትኩ። የት ነኝ? በእርግጥ መጠጥ ቤት አይደለም፣ ሐኪም ቤትም አይደለም። ከበሽተኛ አልጋ ላይ አልተኛሁም። ግራ ገባኝ። ከዶክተሩ ጠረጴዛ ላይ የነበረው ወረቀትና እርሳስ አነሳውና የት ነው ያለሁት እባክዎ፣ ምንስ አመጣኝ ብዬ ጽፌ ሰጠሁት። ዶክተሩ እኔና ጽሑፉን በየተራ ተመለከተ። ቻናላችንን ላይክና ሰብስክራይብ ያድርጉ። እንዲነበብ የምትፈልጉትን መጽሐፍ በኮመንት ቦታ ላይ ይጻፉልን።